አየር ኃይል ከፍተኛ መኮንኖችን ጨምሮ በየደረጃው ለሚገኙ የላቀ የስራ አፈጻጸም ላስመዘገቡ አባላት ነው ማዕረጉን የሰጠው። ማዕረጉ 17 ለሚሆኑ ከፍተኛ መኮንኖችና በድምሩ ከ500 በላይ ለሚሆኑ ሌሎች መስመራዊ መኮንኖች የበታሹምና የባለሌላ ማዕረግተኛ ነው ማዕረጉን የሰጠው። የማዕረግ አሰጣጥ ስነ ስርዓቱ ቀጣይ ግዳጅን ለማከናወን ከፍተኛ መነሳሳት እንደሚፈጥርም ተገልጿል። በዛሬው ዕለት የተፈቀደላችሁ ማዕረግ የምትሾሙ ከፍተኛ መኮንኖች፣ መስመራዊ መኮንኖችና ባለሌላ ማዕረግተኞች ቀጣይ ከፍተኛ ኃላፊነት የሚጠብቃችሁ መሆኑን ተገንዝባችሁ ለተቋሙ ድልና የሪፎርም ጉዞ ስኬት የድርሻችሁን እንድትወጡ በማሳሰብ በድጋሚ እንኳን ደስ አላችሁ። የማዕረግ ሹመቱ የሀገርን ሉዓላዊነት የማስጠበቅ የጀግንነት ውጤትና የበለጠ ኃላፊነትንም የሚጭን መሆኑን የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ገልጸዋል። ኢትዮጵያም የገጠሟትን ችግሮች ለመጋፈጥ የቆረጠ ወታደር መያዟ እንደ ሀገር ተስፋ የሚጣልበት ሰራዊት እየተገነባ መሆኑን ማረጋገጫ ነውም ብለዋል። እኛ ለወደፊት ኢትዮጵያ አሁን አየር ኃይል ያለበት አይመጥንም፣ የማይመጥን ደረጃ ላይ ነው የሚገኘው ብለን ደፋ ቀና ስንል ኢትዮጵያን ሲኦልም ቢሆን ገብተን እናፈርሳለን የሚሉ ዳብሎሳዊ ሰይጣኖች ተነሱ። እነሆ ዛሬ 11 ወር ነው ወደ ህግ ማስከበር ዘመቻ ከገባ። ይሄ ህግ ማስከበር ዘመቻ እንደምታስታውሱት አየር ኃይል ተልእኮውን መሰረት በማድረግ ከሰራዊታችን ጎን በመሆን ከፍተኛ የሆኑ ስራዎችን ሰርተዋል፣ ውጤቶችም አስመዝግበዋል። ለቀጣዩ ሀገራችን የምናደርገው ተቋማዊ ግንባታም እጅግ በተጠናከረ ሁኔታ ይቀጥላል ዘንድሮ። ስለዚህ እዚህ ያለን አመራር አባላት ልክ እንደ ካሁን ቀደሙ ሁለቱንም ለመፈጸም ከምን ጊዜም በላይ ተነሳሽነት፣ የባለቤትነት ስሜት እና ተቆርቋሪነት ጉልበታችንን ተጠቅመን ተቋማችንን የምንለውጥበት አመት እንደሚሆን ምንም ጥርጥር የለኝም። የሚያጋጥሙትን ፈተናዎች በትጋት በማለፍ ሀገርና ሕዝብ የጣለባቸውን ማንኛውም ግዳጅ ለመፈጸም መዘጋጀታቸውንም ማዕረግ የተሰጣቸው የአየር ኃይል አባላት ገልጸዋል። ከነበርሽበት ወደሚቀጥለው ማዕረግ ስታልፊ ተጨማሪ ኃላፊነት የሚጠይቅ ቦታና የሚጠይቅ ጉዳይ ነው የሚሆነው። ስለዚህ ከነበረው ማዕረግ ወደሚቀጥለው ስንተላለፍ ወይም ስናድግ ተጨማሪ ስራ ለመስራት ሀገር የምትጠብቅብኝን ከእኔ ግዳጅ ለመወጣት ቀድሜ ነው የተዘጋጀሁት ማለት ነው። ስለዚህ ማዕረግ ከመምጣቱ በፊትም ቅድሚያ መሆን ያለበት ነገር መዘጋጀት ነው። የሚቀጥለውን ነገር ሀገርን ለማገልገል የሚቀጥለው ሀገር ከኔ የምትጠብቀውን ነገር እውን ለማድረግ የሚጠበቀውን ሁሉ ለማድረግ ቀድሞ የመዘጋጀት ስራ ነው የሚሆነው ማለት ነው። በዚህ ሙያ ላይ እኔ በጣም ታማኝና ለወደፊቱም ደግሞ ራሴን አብቅቼ ከዚህ በላይ ለሀገሬ ከዚህም በላይ የምጥርበት ሙያ ነው እና ለወደፊቱም ከዚህም በላይ የምጥርበት ደስተኛ ሆኜ የምቀጥልበት ሙያ ነው። ሁሉም ነገር እስከ መስዋዕትነት ድረስ ወደ ኋላ የምልበት ነገር የለም ማለት ነው። ለዚህ ሙሉ ዝግጁነት ያለኝ እስከ ተሰጠኝ ማዕረግ ድረስ ጀምሮ ማለት ነው። ማዕረጉ መጣም አልመጣም ለውጡን ስራችን በከፍተኛ ተነሳሽነት እየሰራ ነው ያለው። እኔ ብቻ ሳልሆንም የአየር ኃይል አባላት በሙሉ ሌትም ቀንም ሳይሰለች የሚሰራ ነው። ይህ ሲጨመርበት ደግሞ የበለጠ ያበረታታል፣ ጥያቄ የለውም። የ78 ዓመታት እድሜ ያለው የኢትዮጵያ አየር ኃይል ለሀገሩ ሉዓላዊነት ግንባር ቀደም የሚሰለፍና መስዋዕትነት ሲከፍል የኖረም ግዙፍ የሀገሪቱ ምልክት የሆነ ተቋም ነው።